ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዩቲዩባችን የሰባተኛ ክፍል ማትስ በአዲሱ ስርዓተ ትምህርት ማለት ነው የምናቀርብ ይሆናል። እያንዳንዱ ቻፕተር ያው በሌክቸር የተከፋፈለ ይሆናል። እስከ መጨረሻው ይቀጥላል ማለት ነው። ሌክቸር 1 ሌክቸር 2 እያለን የሚቀጥለው ስለዚህ ኮንቲኒየስ ማየት ይኖርባችኋል ማለት ነው። ዛሬ የምናየው በዚህ ዩቲዩብ ዩኒት 1 ቤዚክ ኮንሴፕትስ ኦፍ ሴት ሌክቸር 1 ነው ኢንትሮዳክሽን ቱ ሴት እናያለን። በሌክቸር 2 ደግሞ ሪሌሽንሺፕ ቢትዊን ቱ ሴት እናያለን and next the operation of sets those are union and intersection የሚሉትን እናያለን። ሪቪውስ ሰርተን እንጨርሳለን ማለት ነው። ቀጣይ ወደ ዩኒት 2 ወደ ኢንቲጀር እንሄዳለን በቀጣይ ሌክቸራችን። ስለዚህ በዛሬው ሌክቸር ስለ ሴት እናያለን። ሴት ማለት ያው በትንሽ አማርኛ ስብስብ ማለት ነው። ስብስብ ስንል ግን በማትሱ ደግሞ ስናመጣው ዌል ዲፋይንድ መሆን አለበት የሚል ይመጣል። ዌል ዲፋይንድ ማለት ምን ማለት ነው የሚለውን ደግሞ የምናየው ይሆናል ማለት ነው። ስለዚህ እዚህ ጋር መያዝ ያለባችሁ ሴት ምንድነው? ኤሌመንት ወይ ሜምበር ማለት ምን ማለት ነው? ሴት ማለት ስብስብ ነው ካል ለምሳሌ የአንድ ክላስ ወይም የናንተ ክላስ ተማሪዎች ስብስብ ናችሁ። በተለያየ ኤጅ አላችሁ፣ በተለያየ ሳይዝ በውፍረት በቅጥነት ሊሆን ይችላል፣ በተለያየ እውቀት ደረጃ ሊሆን ይችላል። እነዚህ ምንድናችሁ? ስብስብ ናችሁ። እያንዳንዱ ተማሪ ምን ይባላል? አባል ይባላል። የዛ ስብስብ አባል ነው ማለት ነው። ለዛ ክፍል አባል ነው። ስለዚህ እነሱ እናያለን። ሌሎች ሴት እንዴት ነው ሪፕሬዘንት የምናደርገው? አሁን collection of students in grade 7 whose age is between 10 and 15 ተባል ትችላላችሁ 20 ምናምን። ስለዚህ እንዴት ነው ዲፋይን አድርገን የምናቀርበው የሚለውን በደንብ የምናየው ይሆናል። ሴት እንዴት ሪፕሬዘንት እናደርጋለን የሚለውን አክቲቪቲውን በሰፊው በፕራክቲስ ኢኩዌሽን ላይ እናመጣዋለን። ቀድመን ያው ወደ ቀጣይ እንሄዳለን ማለት ነው። ለምሳሌ ቀላል ነው። ቫውል እንግሊሽ አልፋቤት ቫውሎች ይታወቃሉ። ኤ ኢ አይ ኦ ዩ። ኮንሶናንት ደግሞ ከዚህ ቀሩት ማለት ነው። ኤች አንዳንዴ ቫውል አንዳንዴ ኮንሶናንት ሆናለች። እሷን በእንግሊዘኛ ላይ ትማራላችሁ። ስለዚህ እነዚህ አምስቱን ትጽፋላችሁ ማለት ነው። ራይዝ ኮሌክሽን ኦፍ ኦል ቶል ስቱደንትስ ኢን ዮር ክላስ። ይሄ ሴት አይደለም። ሴት ማለት ነው በራሳችሁ ዲፋይን አድርጉ። የሆነ ሴት ተሰጥቷችኋል 1 2 3 4 ከዛ በኋላ ሊስት ኢች ኤለመንትስ ኦፍ ዘ ጊቨን ሴት እያንዳንዷን ሊስት አድርጉ። 5 የዚህ አባል ናት ወይ is 5 the member of the given set ምናምን ይላችኋል። ዘን አምስተኛ ላይ ሊስት all students in your class whose age is 100 year 100 ዓመት የሆናቸው ተማሪዎች ካሉ ክላሳችሁ እንግዲህ እነሱን ትዘረዝራላችሁ። ከሌለው ግን ኢምፒቲ ሴት ይሆናል። ሴት ነው ይሄ ግን አሁን ሴት ነው ግን ኢምፒቲ ሴት ይሆናል ማለት ነው። what do we call a set which has no element? element ከሌለው የሆነ ሴት ምን ተብሎ ይጠራል? it is simple ኢምፒቲ ሴት ተብሎ ይጠራል ማለት ነው። በሁለት አይነት መንገድ ኢምፒቲ ሴት ሪፕሬዘንት ይደረጋል። እሱን የምናይ ይሆናል። ሌላው ዲፋይን አድርገው ሴት is a collection of well defined objects። ሴት ማለት የነገሮች ስብስብ ነው። ግን ምን የሆነ ነው? ዌል ዲፋይንድ የሆነ በትክክል መገለጽ የሚችል መሆን አለበት። ለምሳሌ በትክክል መገለጽ አለ። ለምሳሌ ነቁንጅና ኢንተለጀንት ረጅም እንደዚህ ቶል ምናምን እነዚህ ነገሮች ኖት ሴት ይሆናሉ ማለት ነው። the individual object in a set are called member or elements። እያንዳንዷ የስብስቡ አባል ወይም ኦብጀክቷ እያንዳንዷ ኦብጀክት አባል ትባላለች። ኤሌመንት ወይም ሜምበር ትባላለች። ለምሳሌ ሴት ቢ ኤ ኢ አይ ኦ ዩ እንግሊሽ አልፋቤት ቫውልስ እንግሊሽ አልፋቤት ናቸው። እነዚህ የቢ ምንድናቸው? አባል ናቸው ማለት ነው። ሌላው we use braces to enclose member of the set። ምንድነው? ብራስ እንጠቀማለን ኢንክሎዝ ለማድረግ። ልክ ሴት ቢ ብለን ግራን ከፍታለን በኮማ ከለየን በኋላ እንዘጋለን። ስለዚህ እነዚህ እንጠቀማለን። each elements of set separated by comma are listed in pair of። ስለዚህ ሌላው ምንድነው? በኮማ ይለያሉ ሴቶች። እንደዛ ካልሆነ አሁን ኤ ኮማ ኢ ኮማ አይ ኮማ ኦ ኮማ ዩ ሳትሉ ኤ ኮማ ኢ አይ ኮማ ኦ ኮማ ዩ ትሉ ኢ አይ እንደ አንድ ኤሌመንት ሊቆጠር ይችላል ማለት ነው። ስለዚህ በቻላችሁ መጠን በኮማ መለየት አለባችሁ ማለት ነው።
ሌላኛው ዊዝ ካፒታል ሌተር ላይክ ኤቢሲ ሴቱን ኤ መጀመሪያ ላይ የምንጽፈውን ኤ ሴት ኤ ለምሳሌ ዘ ሴት ኦፍ ናቹራል ነምበር ስንል ኤን፣ ዘ ሴት ኦፍ ኢንቲጀር ስንል ዜድ እንዲህ ያልን ስንጽፍ ዜድ ካፒታል ዜድ መጻፍ አንችልም። ካፒታል በስሞል ሌተር ዜድ መጻፍ አንችልም። በካፒታል ነው የሚጻፉት ነው። ኤሌመንቶች ግን በስሞል ነው የሚጻፉት። ለምሳሌ እንግሊሽ አልፋቤት ቫውሎች ኤ ኢ አይ ኦ ዩ ናቸው። ካፒታሎቹም እኮ ቫውል ናቸው፣ ግን እነሱ እዚህ ጋር አይጻፉም ማለት ነው። ሴት ሪፕሬዘንቴሽን እንደ ህግ ነው። ሌላው ኤ ኢዝ ኤ ሜምበር ኦፍ ሴት ኤ ስንል ዘን ዊ ራይት ኤ ኢዝ አን ኤለመንትስ ኦፍ ኤ እንደዚህ ነው የምንጽፈው። ሲነበብ ደግሞ ኤ ኢዝ አን ኤለመንትስ ኦፍ ሴት ኤ ተብሎ ይላል። ካልሆነች ጀስት ስላሽ እናደርግባታለን። ኢዝ ኖት አን ኤለመንት ወደሚል ይመጣል ማለት ነው። ሌላው ኤግዛምፕል ነው ሴት ኤን 2 4 6 8 ኤንድ 10 አለው። አሁን ሴት ኤን አባሎቹ 2 4 6 8 10 ናቸው ተብላችኋል። ስፔሲፊክ ተደርገዋል አባሎቹ የኤን አባል። ከዛ ጥያቄው ትሩ ፎልስ ነው። 6 የኤን አባል ናት ይላችኋል። 6 እዚህ ውስጥ አለች ወይ? የስ አለች። ስለዚህ ትሩ ይሆናል። 12 የኤን አባል አይደለችም ያላችሁ፣ ኦኬ አዎ አይደለችም፣ ትሩ ይሆናል። ሲ 3 የኤን አባል ናት። 3 ኢዝ አን ኤለመንትስ ኦፍ ሴት ኤን አባል ነች እንዴ? አይደለችም። ስለዚህ ፎልስ ይሆናል። 2 ኖት አን ኤለመንትስ ኦፍ ኤን 2 የኤን አባል አይደለችም ይላል። እንዴ ነች፣ አባል ነች እዚህ ውስጥ ስላለች ማለት ነው። ስለዚህ ፎልስ ይሆናል ማለት ነው። ስለዚህ ቀላል ነው። አባል ነው ወይስ አይደለም የሚለው መለየት ቀላል ነው ለእናንተ። የሆነ ሲኬንስ ሲሆን እሱ እናያለን። ሲኬንስ ሲሆን እንዴት ነው ሲኬንሱ ሊቀጥል የሚችለው? የግድ እዚህ ላይ ጻፍ ይችላል። ለምሳሌ ኮማ ብሎ ዶት ዶት ብያረገ ቢሄድ የዛኔ በቀጣይ ኤግዛምፕል እናያለን። ይሄኛው ደግሞ ሴት ነው ወይስ አይደለም ነው የሚለው። ኢቭን ኤምፒቲ ሴት ሴት ነው። ኤምፒቲ ሴት ሴት ነው ማወቅ ያለባችሁ። ኖት ሴት እና ኤምፒቲ ሴት ይለያያል። እናንተ አሁን ለምሳሌ ዘ ኮሌክሽን ኦፍ 5 ሞስት ታለንትድ ራይተርስ ኦፍ ኢትዮጵያ ሲባል ይሄን ሴት ነው ወይም ኢምፒቲ ሴት ነው የለም ልትሉ ትችላላችሁ። ላይኖር ይችላል። ወይም ደግሞ ይሄ ዲፋይንድ ስላልሆነ አሁን ምንድነው እናንተ ሴት ነው ኢምፒቲ ሴት ነው ማለት አይቻልም። ለምሳሌ እናንተ ክላስ ላይ ከ100 ዓመት 100 ዓመት የሆነው ሰው the set of students whose age is 100 years in your class ብትባሉ ኖት ሴት ማለት አችሉም። ኢምፒቲ ሴት ነው። ኢምፒቲ ሴት እና ኖት ሴት ይለያያሉ። ስለዚህ የዚህኛው ያው መልሱ እዚህ ጋር አለ። collection of 5 most writers of Ethiopia is not ሴት አይደለም። ምክንያቱም ምንድነው rule has been given for deciding whether a given writer is talented or not ታለንትድ ነው ወይስ አይደለም የሚለው ስፔሲፊክ የወጣ የለም። የኮንቬንሽናል የሆነ ነገር ስለሌለ ነው። ሌላው how many does each of the following set contains ሌላው ዋን ምንድነው የሚላችሁ ሴት ቢ ለምሳሌ ምን ያክል ኤሌመንት አለው ነው። 1 2 4 1 ስንት ኤሌመንት አለው? 4 እንዳትሉ። ሴት ላይ የሚደጋገም ከሆነ እንደ አንድ ነው የምትቆጥሩት። ለምን 100 ጊዜ አይደግማትም። አሁን እዚህ ጋር አንድ እያለ ቢቀጥል እንደ አንድ ነው የምትቆጠረው ማለት ነው። ስለዚህ ይሄ ስንት ሴት አለው? 3 ሴት አለው ማለት ነው። ሌላው the set of whole numbers less than 0 ከዜሮ የሚያንስ ሙሉ ቁጥር አለ ይላል። የለም። ያ ማለት ኖት ሴት እንዳትሉ አሁን ኤምፒቲ ሴት ነው የሚባለው። have no element እዚህ ጋር ዲፋይን ያደርጋችሁ a set which do not have an element is called empty set ምንም አባል ከሌለው የሆነ ሴት ምን ይባላል? ኤምፒቲ ሴት ይባላል። እንዴት ነው ሪፕሬዘንት የሚደረገው? በሁለት ባዶ ብራስ ወይም ደግሞ እቺ ኦ ጽፎ ስላሽ ዋ ማለት ነው። which of the following sets are empty set ይላችኋል። እነዚህ መለየት ይችላል። the set of natural number less than 1 ከአንድ የሚያንስ ሙሉ መቁጠሪያ ቁጥር የለም፣ ኤምፒቲ ሴት ነው። the set of cat that can fly መብረር የሚችል ድመት የለም። the set of whole numbers between 4 and 5 በ4 እና በ5 መካከል ኤሌመንት የለም። the set of rivers in Ethiopia ወንዞች ዜሪስ አሉ። ስለዚህ እዚህ ጋር አሁን ኖት ሴት የሚሉት ነው። እዚህ ጋር ትንሽ ተቀመጡ አሉ። ቶል ስቱደንት፣ ቢዩቲፉል፣ ኢንተሊጀንት ምናምን የሚሉ ምንድናቸው? ሴት አይሆኑም። ኖት ሴት ወደሚል እንሄዳለን ማለት ነው። ሌላው ደግሞ የምናየው ምን ይሆናል? ያው ወደ ኤግዛምፕሉ ከመሄዳችን በፊት አንድ ነገር አሳያችኋለሁ። እሺ እስኪ ጀስት ይችን ኤክሰርሳይዝ አንዴ ሰርተን ብንሄድ ጥሩ ነው። for
for the following question, write true if the statement is correct and write false if the statement is incorrect. Look here. The first one, 0 is an element of 0.5, 1.2, 4, 10 ይላል። አባል አይደለችም። እሱ አባል ናት ነው የሚለው አይደለችም። 0.5 ነው፣ ኮማ አይደለችም። እቺ ኮማ ብትሆን yes it is. B 10 is an element of 0 to 4 ብሎ ይቀጥላል ነው ያላችሁ። አሁን እዚህ ጋር ነው ቅድም ያልኳችሁ አፕላይ የምታደርጉት። 0 ብሏል 2 4 በስንት ነው የጨመረ ሄደው? በ2 ስለዚህ ምን ብሎ ይቀጥላል? 6 8 10 12 14 16 ያለ ይቀጥላል። ስለዚህ 10 የዚህ አባል ነች ነው የሚለው ትሩ ይሆናል። አንድ የዚህ ሴት አባል አይደለችም ነው የሚለው ፎርስ፣ አንድ አባል ነች። 8 የዚህ ሴት አባል አይደለችም ይላል። አንድ ብሏል 3 5 አሁን ሲኩዌንሱ ምን እያደረገ ነው ሄደው? እዚህ ጋር ስታዩት አንድ ብሎ 3 ብሏል 2 ጨምሯል፣ 3 ብሎ 5 2 ጨምሯል፣ ከዛ 2 እየጨመረ የሚሄደው 7 9 11 13 እያለ ሄዳል። ስለዚህ 8 አባል አይደለችም ማለት ነው። ሌላ እዚህ ጋር ኤግዛምፕሎች አንዳንድ ኤግዛምፕሎች አሉ። ለምሳሌ 1 5 9 እያለ ቢቀጥል ሲኩዌንሱ እንዴት ነው የምታዩት? 1 ብሎ 5 ብሏል 4 ነው የጨመረው፣ 5 ብሎ 9 ሲል 4 ጨመረው። ስለዚህ 4 እየጨመረ ሄዳል ማለት ነው። እዚህ ጋር ደግሞ 3 6 9 እያለ ቢሄድ የሆነ ሲኩዌንስ እንዴት ነው እየሄደ ያለው? አንደኛው ምንድነው 3 እየጨመረ ነው ሄዷል። 3 ሲደመር 3 6 6 ሲደመር 3 9 9 ሲደመር 3 12 12 15 3 ሲደመር 18 እያለ ሄዳል። ሌላኛው ደግሞ እዚህ ጋር ካያችሁት የሶስት ብዜቶች ናቸው። 3 ሲባዛ በ1 3 3 ሲባዛ በ2 6 3 ሲባዛ በ3 9 3 ሲባዛ በ4 12 3 ሲባዛ በ5 15 እያለ ይቀጥላል ማለት ነው። ስለዚህ እንደዚህ አይነት ሴቶች ሲመጡ ዶት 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 3 ዶቶች ካሉ ይቀጥላል ስለተባላችሁ ወዲያው ዲሳይድ ማድረግ የለባችሁም ማለት ነው። ማየት አለባችሁ ሲኩዌንሱ ምንድን ነው፣ እንዴት ነው እየሄደ ነው ወይ ይቆማል ወይ የሚለውን እሷን ትኩረት መስጠት አለባችሁ ማለት ነው። ሌላው ሁለተኛው አይደንቲፋይ ዌዘር ኢች ኦፍ ዘ ፎሎዊንግ አር ሴትስ ኦር ኖት ሴትስ። ሴት ነው ወይስ አይደለም የሚለው ቅድም አይተናል። ኢንተሊጀንት የሚለው ይሄ ሴት አይሆንም። ዘ ሴት ኦፍ መንዝስ ኦፍ ዘ ይር ዊች ስታርትስ ዊዝ ሌተር ጀ፣ ጁን ጃንዋሪ ጁላይ ምናምን አሉ፣ ሴት ነው። ዘ ሴት ኦፍ ናቹራል ነምበር ቢትዊን 20 and 21 ይህም ሴት ነው። ቁጥር ላይኖር ይችላል ግን ዌል ዲፋይንድ ነው። ናቹራል ነበር ዲፋይንድ ሆኗል ኮንቬንሽናል የምናውቀው ስለሆነ። ሌላው how many elements does each of the following set contains? ቱ እያለ ይቀጥላል። አንድ ናት። ሪፒት ቢያደርግ የሆነ ሴት ላይ ሪፒት የሚያደርግ እንደ አንድ ነው የሚቆጠረው ብያቸዋለሁ። ሌላው ይሄ ኢምፒቲ ሴት ነው። ስለዚህ የለው ኢምፒቲ ሴት ማለት ዜሮ ማለት ነው። ነምበሩ ፊለመንቱ ዜሮ ማለት ባዶ ምንም ስለሆነ። ሌላው ሲ ኤቢ ይላል። ኤቢ ማለት ያው ስንት ኢለመንት አለው? 2 ኢለመንት አለው ማለት ነው። ሌላው ሲኩዌንስ እንትን ሴት ላይ ቦታ መቀየር ይችላሉ። አፒራንሱ መቀየር ይችላል። እዚህ ጋር ጽፌላችኋለሁ። there is no concern about the order of the element appearance. we can write the set b ለምሳሌ ሴት እዚህ ጋር ለምሳሌ ተሰጥቶኝ 1 2 5 7 ሌላ ምን ብሎ ሊጽፈው ይችላል? 7 2 5 1 ያርገ ሊጽፍ ይችላል። እዚህ ጋር ግን ጥንቃቄ ማድረግ ያለባችሁ አለ። in increasing order, in decreasing order, the set of 10 first 10 natural number in increasing order ከተባላችሁ 9ን ማስቀደም ምናምን አትችሉም። እሱ ላይ ጥንቃቄ ማድረግ ይጠይቃል። እንደዛኔ ተከትላችሁ ነው የምትሄዱት በቅደም ተከተል ማለት ነው። እንደዛ ካልሆነ ግን አፒራንስ ብትቀይሩት ችግር የለውም ነው። ሌላው ዲ the set of whole numbers less than 6 ከ6 የሚያንስ whole number ተብሎ ቢጠየቅ ምንድነው የሚሆነው? ከሆል ነምበር ከዜሮ ነው የሚጀምረው። አሁን 0 1 2 3 4 5 6 ብላችሁ ስትጽፉ እንደዛ አድርጋችሁ ማግኘት ትችላላችሁ። አሁን ሴቱን 0 1 2 3 4 5 እነዚህ ናቸው። ስንት ይሆናሉ? 1 2 3 4 5 6 ናቸው ማለት ስንት ኢለመንት አለው? 6። ግን እዚህ ጋር ከፍ ያለ ቁጥር ቢጠየቅስ? the set of whole number less than 100 ብትባሉ እንዴት ነው የምትሰሩት? ግልጽ ነው። the set of whole number less than 100 ወይም ደግሞ እንደዚህ አይነት ጥያቄ የምትጠይቁ the set of elements between 1 and 25 እነዚህ አይነት ጥያቄዎች እንዴት ነው መስራት የሚቻለው የሚለውን የተወሰነ አሳያችኋለሁ። እነዚህ ለናቹራል ነምበር ይሰራል፣ ለሆል ነምበር ለኢንቲጀርም ቼክ አድርጋለሁ ይሰራሉ። ለምሳሌ
የዚህኛውን አሁን ስታዩት ሌዛን ነው የተባለው። ሌዛን ከተባለ የራሷ መንገድ አለው። ቢትዊን አሁን እዚህ ጋር ማሳያችሁ ቢትዊን 2 and 6 ብትባሉ እነዚህ ይታወቃሉ። ትንሽ ስለሆነ ቁጥሩ ማን ይሆናሉ? 3 4 5 3 ናቸው ማለት ነው። ኢንሾርት ግን ምን ማድረግ ትችላላችሁ? 6 ሲቀነስ 3 2 በ6 እና በ2 ስለተባለ 2 ሲቀነስ 1 መጨረሻ ላይ ስንት ይሆናል? 3 ይሆናል ማለት ነው። አሁን ቢትዊን 1 and 100 ብትባሉ ይሄን ቁጥር አዘረዝሩ ማለትም። ስለዚህ ምን ታደርጋላችሁ? 100 እዚህ ጋር 100 ሲቀነስ ቢትዊን 1 ስለተባለ 2 ብትሆን ነው ሲቀነስ 2 ትለው ነበር። 3 ቢሆን ሲቀነስ 3 ትለው ነበር። 1 ስለሆነ ሲቀነስ 1 ሲቀነስ 1 እላለሁ ደግሜ ማለት ነው። ሲቀነስ 1 እቺ አንዷ ሁሌም አለች። ለምሳሌ በ5 እና በ100 ብትባሉ 100 ሲቀነስ 5 ሲቀነስ 1 ነው የምታደርጉት። ስለዚህ ስንት ይሆናል? 98 ኢለመንት አለው ማለት ነው። ሌዛን ከተባለ ደግሞ ምንድነው የምታደርጉት? ሌዛን ከተባለ አሁን እዚህ ጋር 0 1 2 3 4 5 ብሎ 6 ከ6 ያነሰን የተባለው። ስለዚህ ስንቆጥራቸው ስንት ነው የሚሆኑት? እዚህ ጋር 1 2 3 4 5 6 ይሆናል ማለት ነው። ይሄ እንደዚህ ከሆነ 6 ሲቀነስ 0 ታረጉታላችሁ ማለት ነው። ለምሳሌ ናቹራል ነምበር ሌስ ዛን 6 ብትባሉስ ከ6 ያነሰ ማን ናቸው? 1 2 3 4 5 ስንት አሉት ማለት ነው? 1 2 3 4 5 ይሄን ደግሞ ምንድነው የምታደርጉት? 6 ሲቀነስ 1 ናቹራል ነምበር ከአንድ ነው የሚጀምረው ስንት ይሆናል? 5 ቢትዊን ሲባል ነው። እቺኛዋ ደግሞ እዚህ ጋር ያቀድመውን የሰራዋት ቢትዊን። ለምሳሌ እዚህ ጋር ቢትዊን 5 and 100 ናቹራል ነምበር ከተባለ 100 ሲቀነስ 5 ሲቀነስ 1 ስንት ይሆናል? 94 ይሆናል ማለት ነው። እነሱን ሾርት ነገሮች ያው በደንብ መልመድ ይኖርባቸዋል ማለት ነው። ሌላው እነዚህ ፕራክቲስ የምታደርጓቸው ጥያቄዎች ናቸው። ፕራክቲስ አድርጓቸው። ቴሌግራም ግሩፕ አለን ገበታ አካዳሚ የሚል ዲስክሪፕሽን ላይ እናስቀምጥላችኋለን። እዛ ጆይን አድርጉ። እዛ ጋር መልሶችን ትማት ትችላላችሁ። ኮሜንት ላይ የከበዳችሁን ጥያቄ እንሰራለን። እዚህ ጋር የተወሰኑት የተሰሩ አሉ። ስለዚህ እናንተ ሞር ከዚህ ጋር ትሰራላችሁ። ሌላው ቢትዊን ሲባል ጀነራል እንደ ጀነራል ትያዝ ያለባችሁ ቢትዊን ኤ ኤንድ ቢ ከተባለ ቢ ማይነስ ኤ ማይነስ 1 እቺኛዋን ሁሌም መጠቀም ትችላላችሁ ለናቹራል ነምበር፣ ሆል ነምበር እና ኢንቲጀር። ነገር ግን ምን መሆን አለ? ቢትዊን ኤ ኤንድ ቢ ሌዛን ቢ ከተባለ ቢ ማይነስ ቁጥሩ ከሚጀምርበት ሆል ነምበር ከሆነ ከ0 ስለሚጀምር 6 ሲቀነስ 0 ከናቹራል ነምበር ከተባለ ናቹራል ነምበር ከአንድ ነው የሚጀምረው። ሌዛን 100 ያሉ መቁጠሪያ ቁጥሮች ከተባላችሁ 100 ሲቀነስ 1 99 ይሆናል ማለት ነው። ያ ማለት 100 ነው የማይጨምረው ከአንድ ነው እንትን የሚለው የዛኔ 100 ሲቀነስ 1 ብቻ ትላላችሁ ማለት ነው። ስለዚህ ይሄ ነው። በቀጣይ ሌክቸር 2 ስለ ሪሌሽንሺፕ አመንግ ሴት ኢኳል ሴት ምንድነው፣ ኢኩቫለንት ሴት ምንድነው፣ ሳብ ሴት ምንድነው፣ ፕሮፐር ሳብ ሴት ምንድነው የሚለውን የምናይ ይሆናል። የዩቲዩብ ቻናላችንን ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። ቪዲዮዎችን ለቃለን። ቀጣይነት ያላችሁ ኮርሶችን ነው የምንለቀው። ሌክቸሮችን እንለቃለን፣ አዲሽናል ጥያቄዎችን እንሰጣለን። ወደፊት ደግሞ ቴሌግራም ላይም ዲስከስ እያደረግን ጥያቄዎች ምናምን ሲኖሯችሁ እየተወያየን ጥሩ የተማረ ዜጋ እንፈጥራለን ማለት ነው። አብራችሁን ስለቆያችሁ እናመሰግናለን።